አሁን የምነግራችሁ ታሪኮች በጥናት የተረጋገጡ ናቸው። ከ14 ዓመት በታች የሆናችሁ ቪዲዮን ባታዩት ይመረጣል። ዛሬ ሁለት ታሪኮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። አብዛኛው ሃይማኖቶች ከሞት በኋላ ህይወት አለ ብለው ያምናሉ። እናም ዛሬ የምነግራችሁ ሰዎች ትንሽ ከነሱ ጋር የተቀራረበ ታሪክ አላችሁ። አንድ ጻል ልጅ ሴሪያ ወይም ሶሪያ ውስጥ ይወለዳል። ግን ልጁ ሲወለድ እንደ ኖርማል ልጅ አልነበረም። ግንባሩ ላይ በርዝ ማርክ ጋር ነው የተወለደው። ልክ 3 ዓመት እንደሞላው መናገር በሚችልበት እድሜ ሲደርስ ለወላጆቹ እኔ ከዚህ በፊት ሌላ ህይወት ነበረኝ ብሎ ይነግራቸዋል። ከዚህ በፊትም በነበረው ህይወቱ በመጥረቢያ ጭንቅላቱን ተመቶ እንደሞተም ይነግራቸዋል። እናም አሁን የሚኖሩበት ከተማ በትክክል ድሮ የሚኖሩበት ከተማ እንደሆነች አክሎም ይነግራቸዋል። በሚያስገርም ሁኔታ ልጁ የራሱን የድሮ ስም እንደሚያቅም ይነግራቸዋል። ወላጆቹን በመደናገጥ በከተማው ብዙ ዓመት ኖራል የሚባለውን ሽማግሌ ይሄድና ይጠይቃል። ሽማግሌው የሚሰው የከተፋ በጣም ብዙ ጊዜ ያስቆጥሯል ብሎ ይመልስላቸዋል። እዚህ ጋር ነው የባሰ ነገር የሚያስገርመው። ልጁ የራሴን ስም ብቻ ሳይሆን የገደለኝን ሰውዬ ስም አውቃለሁ ብሎ ይነግራቸዋል። በተጨማሪም ሰውየው በከተማው በአሁኑ ሰዓት እንደሚኖር ይነግራቸዋል። ወላጆቹም ሄደው በፍጥነት ሰውየውን ሲጠይቁት ሰውየው ስለምን እንደሚያወሩ እንደማያውቅ ይነግራቸዋል። ግን ልጅየው በዚህም አላበቃም። ወላጆቹን ወደ ተቀበረበት ቦታ ይወስዳቸዋል። ልክ እንደደረሱ መቆፈር ይጀምራሉ። እየቆፈሩም እያለ አንድ አጽም ያገኛሉ። አጽሙን ሲመለከቱ ጭንቅላቱ ጋር የተሰባበረ አጥንት ይመለከታሉ። በሚገርም ሁኔታ አጽሙ የተጎዳበት ቦታና የልጁ ጭንቅላት ላይ ያለው በርዝ ማርክ ይገጣጠማል። ከሬሳው አጠገብም የተገደለበት መጥረቢያ አጠገቡ ይገኛል። በሚቆፍሩበትም ሰዓት ገዳዩ ከርቀቱ ነው ይመለከታቸው ነበር። ገዳዩ የሚጨንቀውና ወላጆቹ ወዳሉበት ይሄድና እሱ እንደገደለው ይነግራቸዋል። የገደለውም ሰውዬ ታሪኩን ሲናገር ከሞቶ ልጅ ጋር ጎረቤት እንደሆነና አንድ ቀን ጥል ውስጥ ገብተው በንዴት በመጥረቢያ እንደገደሉ ይናገራል። ምናልባት ያለባችሁ በርዝ ማርክ ወይም ምልክት የሆነ ታሪክ ሊኖሩ ይችላል ማለት ነው። ወደ ሁለተኛው ባለ ታሪካችን ስንመጣ አሁን የምነግራቸው ታሪኮች ሳም የሚባል ልጅ ላይ ነው የተከሰተው። ጥናቱም የተጠናው በዶክተር ጂም ተከር የተባለ የቨርጂኒያ ዩኒቨርሲቲ ዶክተር ነው። ወደ ታሪካችን ስንመለስ ሳም ልክ 4 ዓመት እንደሞላው የሴት አያቱ ትሞታለች። በለቅሶ ጊዜም አባቱ የፎቶ አልበም ይዞ ይመጣል። ሳም ከዚህ በፊት የወንድ አያቱን ፎቶ አይቶት አያውቅም ነበር። ልክ ሳም የአያቱን መኪና ፎቶ ላይ እንዳየው ወደ መኪናው እየጠቆመ ይኸው ይሄ የኔ መኪና ነው አላቸው። ቤተሰቡም ከዛም የአያቱ የልጅነት ፎቶ ሲያሳዩት ሳም ወደ አያቱ ፎቶ እያመለከተ ይኸው እኔ ዜጋ ነኝ ብሎ አላቸው። ቤተሰቡም አይ አንተ አይደለህም አያት ነው ይሉታል። ሳምም ኖ ተሳስታችኋል ብሎ ታሪኩን በጥልቀት መናገር ይጀምራል። በሚገርም ሁኔታ ደግሞ እንዳለ የተናገረው በሚያስገርም ሁኔታ ልክ ነበር። በጣም ያስገረማቸው ታሪክ ደግሞ በድሮ ህይወቱ ላይ እያለ ማለትም አያት እያለ አንድ ሰው እህቱን ገድሎ ባህር ውስጥ እንደጨመራት ይናገራል። በሚገርም ሁኔታ አያትየው እህት አስክሬኗ ተገድላ ውሃ ውስጥ እንደሞተች ያውቃሉ። ይህ የዚህ ልጅ ማረጋገጫ ሊሆን ይችላል ወይስ በጣም የተጋነነ ነው? እስኪ ሀሳባችሁን ኮሜንት ሴክሽን ላይ አጋሩኝ።